ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት የዶሮ የመተንፈሻ አካል በሽታ ሲሆን መንስኤዎቹን የመተላለፊያ መንገዶችንና የበሽታውን ምልክቶች በተጨማሪም እንዴት አድርገን ማከም እንዳለብን የማሳያችሁ ይሆናል። ይህንን ቪዲዮ ከማየታችሁ በፊት ቻናሌን ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ። የበሽታው ስም ኢንፌክሽስ ኮራይዛ ሲሆን የዶሮች አጣዳፊ የመተንፈሻ አካል በሽታ ነው። የበሽታው መንስኤ ሄሞፊለስ ፓራጋሊናሪየም በተባለ ባክቴሪያ የሚከሰት ነው። ሄሞፊለስ ፓራጋሊናሪየም ግራም ኔጌቲቭ ባክቴሪያ ሲሆን በሽታው በዋነኛነት የሚያጠቃቸው ዶሮችን ሲሆን በተጨማሪም ሌሎች የወፍ ዝርያዎችንም ያጠቃል። የበሽታው የመተላለፊያ መንገዶች፣ በሽታው የሚተላለፈው ዶሮች ከበሽተኛ ዶሮች ጋር የአካል ንክኪ ሲኖራቸው ዶሮች ይህንን ባክቴሪያ በመተንፈሻ አካላቸው በኩል ሊያስገቡት ይችላሉ። እንዲሁም የዶሮች መኖና ውሃ በዚህ ባክቴሪያ ሲበከል። ሌላው የበሽታው የመተላለፊያ መንገድ በዚህ በሽታ የታመሙ ዶሮዎችን ካልታመሙ ዶሮዎች ጋር ስንቀላቅል ከታመሙ ዶሮዎች መተንፈሻ አካል ከሚወጣ ፈሳሽ ጋር ዶሮዎች ቀጥተኛ ንክኪ ሲኖራቸው። የበሽታው ምልክቶች፣ ትክክለኛ የኢንፌክሽስ ኮራይዛ ምልክቶች ዋነኞቹ እነዚህ ይመስላሉ። የዶሮዎች የፊታቸው ዙሪያ ማበጥ፣ የሚሸት ትንፋሽ ሲኖራቸው፣ ወፍራም እና የሚያጣብቅ ፈሳሽ ከዶሮዎች አፍንጫና አይን ሲወጣ፣ የታመሙ ዶሮዎች ለመተንፈስ ሲቸገሩ፣ ዶሮዎች ሲተነፍሱ ድምፅ ማሰማት፣ የታመሙ ዶሮዎች የአይን ሽፋሽፍታቸው የሚያሳክካቸውና አይናቸው ሲጣበቅና ዶሮዎች እንዳይመለከቱ ሲጋርዳቸው፣ ተቅማጥ አልፎ አልፎ ሲታይባቸው፣ እያደጉ ያሉ ዶሮዎች እድገታቸው ሲገታ። በዚህ በሽታ የተያዙ ዶሮዎች የእንቁላል ምርታቸው እንዲቀንስ ያደርጋቸዋል። በተጨማሪም ዶሮዎች በሌላ በተጓዳኝ በሽታዎች እንዲጠቁ ያደርጋል። የዶሮዎቹ የሞት ምጣኔ 50% ሲሆን አንዳንድ ጊዜ የሞት መጠኑ ከ50% ሊበልጥ ይችላል። ነገር ግን ብዙውን ጊዜ በሽታው የሞት ምጣኔው 20% ብቻ ነው። የበሽታው የቆይታ ጊዜ ከጥቂት ቀናት አንስቶ እስከ ወራት ድረስ በሽታው በተከሰተበት ቦታ ሊቆይ ይችላል። ከበሽታው ጋር ሌሎች ተጓዳኝ ኢንፌክሽኖች ካሉ በሽታው ሊበረታ ይችላል። የበሽታው የማከሚያ መንገዶች እንመለከታለን። በሽታው በባክቴሪያ የሚከሰት እንደመሆኑ መጠን ጸረ ባክቴሪያ ወይንም አንቲባዮቲክስ በመስጠት በሽታውን መቆጣጠር እንችላለን። በዚህ በሽታ የታመሙ ዶሮዎች በመጀመሪያ ደረጃ ማድረግ ያለብን የዶሮዎቹን የአይን ዙሪያ በጥጥ ወይንም ትጥል በሳብሎን ነክረን በደንብ አድርገን የዶሮዎቹን የአይናቸውን ዙሪያ እና አፍንጫቸውን ማጽዳት፣ ከዛም በመቀጠል የዶሮዎችን አይን በበሽታው ተጋርዶ ከሆነ የዶሮዎችን አይን ዳር እና ዳር በጣቶቻችን በመግፋት በአይናቸው ውስጥ ያለውን ነጭ ጠጣር መግል ማውጣት፣ በተጨማሪም የአይናቸውን ሽፋሽፍት ውስጠኛው ክፍል በጥጥ በደንብ አድርገን ማጽዳት ያስፈልጋል። በመጨረሻ ለእያንዳንዱ ለታመሙ ዶሮዎች 20 ሚሊግራም አሞክሳሲሊን በ1 ኪሎግራም የዶሮ የሰውነት ክብደት በሚጠጡት ውሃ ውስጥ በመጨመር መስጠት ያስፈልጋል። ለምሳሌ 20 ዶሮዎች ታመውብን ከሆነ 20 ሲባዛ 20 ሚሊግራም አሞክሳሲሊን 400 ሚሊግራም አሞክሳሲሊን በሚጠጡት ውሃ ቀላቅለን ለ3 ተከታታይ ቀናት መስጠት ያስፈልጋል። ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁኝ እያመሰገንኩ እንዲህ ያሉ አስተማሪና አጫጭር ቪዲዮዎች እንዲደርሳችሁ ዩቲዩብ ቻናሌን ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።